عند يوانس مراف أمس كتر حياتنا هاي عند دمو عند سام بولي عند يوانس مراف أمس كتر حياتنا هاي عند يزيد جدا لنا ولا تنيا يوراو نسوي عند الناق مستوال عند سبب الناق على إنيا ولا تنيا بورو بيلجو بيسوس كريستوس عند نسوي ولا تنيا أملاك يزال على ديوت الناق أو سوي تنيا أملاكنا በጣም ልብ በሉ እዚህ ጋር አምላክ ብቻ አይደለም የሚለው ምንድነው የሚለው እውነተኛ አምላክ ነው አሌቲዮስ ቴዎስ ነው እውነተኛ አምላክ ነው በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ አባቱ ምን ይላል እውነተኛ አምላክ ይሆንክ አንተን የላከውንም ኢየሱስ ክርስቶስን ያምኑ ዘንድ እቺ የዘላለም ህይወት ነች ይላል እውነተኛ አምላክ እዚህ ጋር የተባለው ማን ነው አብ ነው እዚህ ጋር ደግሞ መጥቶ ዮሐንስ ደግሞ ምን ይላል እሱ ራሱ እውነተኛ አሌቲዮስ ቴዎስ ነው የሚለው እዚህ ጋር ተመሳሳይ ቃል ነው እውነተኛ አምላክና የዘላለም ህይወት ነው ይለናል ስለዚህ አምላክ ብቻ አይደለም እውነተኛ አምላክ ነው ሰይጣን የውሸት አምላክ ነው የተባለው አምላክ ሰብሎ ምንድነው የተባለው የውሸት ክርስቶስ ግን አምላክ ብቻ አይደለም እውነተኛ አምላክ ነው ሐዋርያ ሥራ ምዕራፍ 20 ቁጥር 28ን ደግሞ በደሙ የዋጃትን እግዚአብሔርን ቤተ ክርስቲያን ጠብቁ ይላል እዛ ቦታ ላይ በደሙ የዋጃት አብ ነው እንዴ ኢየሱስ ነው ግን እግዚአብሔር ነው ይላል በደሙ የዋጃትን እግዚአብሔርን ቤተ ክርስቲያን ጠብቁ ኢየሱስ ምን እንዳለ እንደሆነ ነው ምናየው አምላክ እንደሆነ ነው ምንመለከተው እነዚህ እንግዲህ አሁን እስካሁን የተጠቀሰው ነገር ምንድነው አምላክ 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 ሌላ አንድ ጥቅስ ቲቶ ምዕራፍ 2 ቁጥር 13 ማን ያነባል ቲቶ ምዕራፍ 2 ቁጥር 13 እዛም ላይ አምላክ ክርስቶስን አምላክ ሲለው ነው ምንመለከተው ቲቶ ምዕራፍ 2 ቁጥር 13 ይህም የተባረከ ተስፋችን የሆነው የታላቁ የአምላካችንና የዓለማችን የኢየሱስ ክርስቶስ ክብር መገለጥ በመጠባበቅ ነው አዎ እዚህ ጋር ምንድነው የሚለው ታላቁ የአምላካችንና ታላቁ ላካችንና የመድኃኒታችን እንበለው አንዳንድ ትርጉሞች የመድኃኒት ስለም የመድኃኒታችን የኢየሱስ ክርስቶስን እሺ ክብር ምናምን ነገር እዚህ ጋር እኛ ምን እንለው የሥላሴ አማንያን ምን እንለው እዚህ ጋር ታላቁ አምላክም መድኃኒታችን ኢየሱስ ክርስቶስም የተባለው 1% ነው ብለን ነው ምን እንለው የዋይተነሶቹ ምንድነው የሚሉት ታላቁ አምላክ የተባለው አብ ነው መድኃኒት ኢየሱስ ክርስቶስ የተባለው ማን ነው ወልድ ነው ይላሉ እኛ ይሄን አንቀበልም እንላለን ለምንድነው ማስረጃኛ ማቅረብ አለብን ማለት ነው ሻርፕስ ህግ የሚባለው ነገር ምንድነው ግራንድ ሻርፕ ኮንስትራክሽን የሚባል አለ በግሪክ ለምሳሌ እንዲህ ነው ብዙ ጊዜ መጠቀምበትን እንትን ስጠቀም እንዲህ ልበል ዘ ዋይት ኤንድ ዘ ብላክ ዶክስብልና the white and black dog ልዩነቱ ምንድነው the white and the black dogs እና the white and black dog ምንድነው ልዩነቱ አዎ እዚህ ጋር ምን አለ ሁለት ዴፊኒት አርቲክሎች አሉ እዚህ ጋር ግን የለም ልዩነቱ ግን ምንድነው የትርጉም ለውጥ አምጥቷል ምንድነው ልዩነቱ አዎ የመጀመሪያው ላይ ነጭና ውሻ የሆኑ ሁለት ጥቁርና ነጭ የሆኑ ሁለት ውሻዎች ማለት ነው በመጀመሪያው አንደኛው ግን ምንድነው አንድ ውሻ ሆኖ ፓርትሊ ዋይት ነው ፓርትሊ ብላክ ማለት ብራብሬ ነው ማለት ነው መድኃኒታችን እና ሚላ ለዚህ ጋር ካይ ነው እዚህ ጋር መድኃኒታችን ኢየሱስ ክርስቶስ ሶቲሪዮስ ሁሞን ኢየሱስ ክርስቶስ ሚለው ላይ ግን ዴፊኒት አርቲክል የለም እዚህ ሜጋሊቴዎስ የሚለው ታላቁ አምላክ በሚለው ላይ ምን አለ አልኳችሁ ምንድነው እንግዲህ የተባሉት እነሱ ሁለት ያሉት ነገር ምንድነው ታላቁ ሁለት ስሞች በእናት ያይዘው ሁለቱም ተመሳሳይ ኬዝ ካላቸው ኬዝ ማለት እንግዲህ ተመሳሳይ ኖሚኔቲቭ ከሆኑ ተመሳሳይ ቮካቲቭ ከሆኑ አኪዩዜቲቭ ከሆኑ ጄኔቲቭ ከሆኑ ዴቲቭ ከሆኑ ምናምን ማለት ነው ብዙ ዝብዛብ አለው ግን ምንድነው ህጉን ሁሉም ሁላችንም እንቀበለው ነገር ነው እንደዛ ከሆነ እዚህ ጋር ታላቁ አምላክ የሚለው ላይ ዴፊኒት አርቲክል አለ ሜጋሊቴዎስ የሚለው ላይ ዴፊኒት አርቲክል አለ ታላቁ አምላካችን ሶቲሪዮስ ሁሙን ኢየሱስ ክርስቶስ በሚለው ላይ ግን ምን የለም ዴፊኒት አርቲክል የለም ዴፊኒት አርቲክል ከሌለ ስለ ሁለቱም ስለምንድነው የሚያወራው ማለት ነው ስለ አንድ ነው
إلى ولتي أبيتروس مرافعان كتران دملا تمسح سكون استراشن من ناقينيو شاربس رول غوفرني درجال تبلو مي باروك فلوج تيتوم رافلو كتراس راسوسنا ولتي أبيتروس مرافعان كتران دناشيو ولتوم بوتاوشلاي definite article يا عنده definite article إنه governance يادل كمان الملكة تو لمسالي ما توصل غير إن تملكة تو لا هنا نتنيو من ده نميلو in the name of the father and of the son and of the يا نعمري definite article إنه سوسنت بوتالا هنا يادلو سوستو مالت غيري أبم ولد من فسكتو سو من ده ناتشو مالتنا distinct ناتشو مالتنا يا شو In the name of Baptizontes Autos, Greek umiro, Baptizontes Autos is to onomato patros, to kaito bios, kaito agionomatos. Definite that toto mil negasal samachu, susostum botalaisa. Yanum gri sharpasre, but betala yevotakala, distinct monachono, and botalakala, hulunum governing miarago. Listen, only Jesus was licked at la chumblensen, definite article we are no, nasumilu bandabota, then adeli. Definitely article yallo basint bota ne bas ostum bota ne ostum distinct nacho bilenum temasasa kez ne yallacho ndom andan awun qestekle mariam gezañ yemibalut ye unichisas iz etiopia ust yallo ne masarratut katolikoch nacho matheus ongel maraf 28 qutr 19 ne chemnoru bilaw tsifawalla and article yallacho grammaru betam tankarra grammar selona malatno yenesun meseretem ne katkato selamitil no neza miilut ግን እንዲህ የሚባል ነገር ቀደም ያልኳችሁ በጣም አንሸንት ናቸው ምንላቸው ማኑስክሪፕቶች ኮሪስ ቫቲካንስም አሌክሳንደርስም ሳይናቲከስም ሁሉ እጅግ ታማኒና ጥንታውያን የሚባሉ ቅጆች ሁሉ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 አላቸው እንግዲህ ስካውን ያየሁት ነገር ክርስቶስ አምላክ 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 የተባለበትን ቦታ ነው አይደል ግን አልፋና ኦሜጋ የተባለበትን ሌሎች ጥቅሶች ላሳያችሁ እችላለሁ ልክ አሁን በኢሳይያስ መጽሐፍ ላይ አብ አልፋና ኦሜጋ እንደተባለው ሁሉ ኢየሱስ ክርስቶስም በራእይ ዮሐንስ ላይ በጣም በርካታ ቦታዎች ላይ ምን ተብሏል አልፋና ሞቶ የነበረው ሕያውም የሆነው አልፋና ኦሜጋ እኔ ነኝ ይላል ተብሏል አይ አብ ነው ምናምን ይላሉ እንዴ አይ ሞቶ የነበረው አብ መች ይሞታል አብ አልሞተም አይደል ሞቶ የነበረው አልፋና ኦሜጋ እኔ ነኝ የሚለው እነሆ መጣለው የሚለው ነው ይመጣል ማራናታ ምን ነው ማን አብ ነው እንዴ ኢየሱስ ክርስቶስ ሱኖ አልፋና ኦሜጋ ነኝ ብሎ እንዲህ አይነት በጣም በርካታ ማስረጃዎች ነው ስለዚህ ዓለማትን ፈጥሯል ከፈጠረ ፈጣሪ ነው ማለት ነው ስግደትን ተቀበሏል ስግደትን ብቻ አይደለም አምልኮን ተቀበሏል ላቲሪዮ የሚባለው ነገር አምላክ ስግደት ብቻ ሳይሆን ተመልኳል እንዲህ አይነት በጣም ብዙ ስለዚህ እንግዲህ እነዚህ ሁሉ ነገሮች ለምን እንደሆኑ ከትካቻ ጻፋ ማቅረብ የነሱ ፈንታ ነው ማለት ነው አይደል እኛ ይሄ ሁሉ ነገር ስለዚህ ዓለማትን ፈጥሯል በሁሉ ቦታ ተገኝቷል ሁሉን ያውቃል ሁሉን ይችላል አልፋና ኦሜጋ ነው ጅማር የለውም ፍጻሜ የለውም ምናም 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 ይያልም በጣም በርካታ አንድ ቆና ማስረጃ ማቅረብ እንችላለን በነገራችን ላይ አንድ ቆንጆ መጽሐፍ አለ putting Jesus in his place የሚል መጽሐፍ አለ ሮበርት ኤም ቦመን የሚባል ሰው የጻፈው እሱ መጽሐፍ በጣም ቆንጆ መጽሐፍ ነው በዴቲ ኦፍ ክራይስት ላይ ብቻ በጣም ማጥናት ከፈለጋችሁ እሱ ቆንጆ መጽሐፍ ነው putting Jesus in his place ነው የሚባለው ሮበርት ኤም ቦመን ጁኒየር ይባላል ሰውየው እና ይሄ ሰውዬ ምናልባት ወደፊት ልናመጣው እንችላለን እኔ ላንድ ድርጅት እንሰራ ነበር አራር የሚባል ኢንስ ፎር ዲጀስ ሪሰርች የሚባል እንሰራ ወንድማችን ነው ጥሩ በጣም ጎበዝ ስኮላር ነው ወደፊት እናንተ ብቻ አጥሩ እንጂ እኛ ስኮላሮቹን እናመጣለን እሺ አዎ እነት ነው ይሄንን ዝም ብዬ እንትን አይደለም ዘቤስት ስኮላር ያመጣን በደንብ እኛው ወደ ትምርት ነው መመለስ ያለብን አይደል በጣም ብዙ ዘመርን ይመስለኛል አይደል ያን ለበረከት ያርግልን አሁን ግን በጣም ብዙ ማጥናት አለብን መጽሐፍ ቅዱስ ከቀድ በእያንዳንዱ በጣም ስፔሲፊክ በሆነ ጉዳይ ያመጣን ለምሳሌ ትንሳኤ ሙታን ላይ ብቻ ዴቲ ኦፍ ክራይስት ላይ ብቻ ወይ ትሪኒቲ ላይ ብቻ ወይንም የሆነ ነገር ላይ የመረጠን በደንብ መነጋገር እንችላለን እና እግዚአብሔር ይባርከናል እግዚአብሔር ይረዳናል በእውነት እግዚአብሔር ከኛ ጋራ ነው ያለው እኛ ለስራ ከበረታን እግዚአብሔር ከኛ ጋራ ነው ደሞ እግዚአብሔር ሰጥ እኔ በእናንተ በጣም ነው መኮራው በእውነት እዚ ያላችሁ ሰዎች ለክርስቶስ በጣም ብዙ ዋጋ የከፈላችሁ ነው እኔ ስለማውቀ ነው አንዳንዶቻችሁን ታሪክ ስለማውቀ ነው እና ብዙ ተሰቃይታችኋል ተደብድባችኋል ምን ብላችኋል እግዚአብሔር ደሞ ይጣቀምባችኋል ክብር ለእግዚአብሔር ይሁን እና እንሰራለን እና በትህትና ደሞ ህዝባችንን እናገለግል እግሩን ያጠብልና እናገለግል
ይገባል ለንኮፈስ አይደለም ይገባል እግዚአብሔር ካልባሌ ቦታ ነው ሁላችንንም ይጠራን አይደል አሁንላችንም በአጥያት የተጨማለቀ ህይወት የነበረን ሰዎች እግዚአብሔር ነው ሰው ያደረጋ ስለዚህ እንሰራ በትህትና የሚመጡትን ሰዎች እግራቸውን ይያጠብን ዝቅ ይያለን አዎ የተቀባት ተቀብቻ ምን አለ እሱ ሌላ ወንጌል ነው ልንገራችሁ የክርስቶስ ወንጌል እንደዛ አይደለም የክርስቶስ ወንጌል የትህትና ወንጌል ነው አዎ እግር የማጠብ ወንጌል ነው አንተ ከኔ ትሻላለህ የሚል ወንጌል ነው በእውነት ስለዚህ እግዚአብሔር ይረዳናል በጣም መስራት አለብን ይሄ ጅማሮ ነው እኔ ቀደም ቃል ገብቻለሁ ይሄ ሰውዬ የሚወስደኝ ቦታ ሄዳለሁ ብያለሁ ፓስተሩንም ብያለሁ እና እኔ አገለግላችሁ እኔ እግዚአብሔር በረዳኝ መጠን አብራችሁ አሁን የተለያየ እንትኖች አሉ ልክ ነው የተለያየ ሀገር ነን ግን ስመጣ በደንብ ትልልቅ አውደ ጥናቶችን ያደረግን አገለግላችኋለሁ ሰዎችን መጋበዝ እንችላለን ትንሽ ረፍት እናርግና ደግሞ ከትካች አጽፋላችሁ እነሱ የሚከተከቱትን እንከተከተዋለን ማለት ነው አስር ደቂቃ ብሬክ ብለዋል አለቆች ይቆጡኛል ብዬ ነውና እሺ ጌታ ይባርካችሁ እግዚአብሔርን እናመሰግናለን ዘማሪውን እግዚአብሔር ይባርከው አሁን በጥሩ እየሄደ ነው አይደል 65 ጊዜ ተመረን አንድ ጊዜ እየዘመርን ነው ምናልባት አንዳንድ ሰዎች ትንሽ አልበዛም ወይ ሊሉ ይችላሉ እንዴ መዝሙረ ዳዊትም ቢሆን 150 ምዕራፍ ነው ያለውና ጥሩ ነው ማለት ነው ሰፋ ማለቱ ጥሩ ነው እኔ ወድጄዋለሁ እና እግዚአብሔር የተመሰገነ ይሁን እግዚአብሔር ይባርክህ ዘማሪ እግዚአብሔር ይባርክህ እሺ በኢየሱስ ክርስቶስ አምላክ አይደለም የሚሉ የዮሐንስ ምስክሮች ሁለት የሙግት አካሄድ ነው የሚከተሉት በሁለት ማዕቀፍ ውስጥ ልንከተው የምንችለው አይነት ሙግት ነው አንደኛው የሚሉት ነገር ከአብ ያንሳል የሚሉ ነገሮች ናቸው ለምሳሌ እሱ ራሱ ከኔ አብ ይበልጣል ብሏል ወይንም ደግሞ ለአባቱ ይገዛል እንዲህ አይነት ጥቅሶችን በአንድ ላይ የምናያቸው ነው ተፈጥሯል ደግሞ ብለው ደግሞ የሚጠቅሱት ጥቅስ አለ እሱን ደግሞ በአንድ ማዕቀፍ የምናየው ነው መጀመሪያ ግን የመጀመሪያውን እንመልከት ለምሳሌ ሁሉ ከተገዛለት በኋላ ሁሉ ላስገዛለት ራሱ ደግሞ ይገዛል ዮሐንስ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ እንደዛ ይላል ሁሉም ካስገዛለት በኋላ ራሱ ደግሞ ምን ይላል ነው የሚለው ይገዛል አምላክ ከሆነ ለምን እንደው የሚገዛው ነው የሚሉት እኛ ሁለት አይነት ማነስ አለ ብለን ነው የምንለው አንደኛው ፋንክሽናል ሰቦርዲኔሽን የምንለው ሲሆን ሁለተኛው ደግሞ ኦንቶሎጂካል ሰቦርዲኔሽን የምንለው ነው ማነስን በተመለከተ ኢየሱስ ክርስቶስ ከአብ ያንሳል የሚለውን ኢየሱስ ክርስቶስ ከአብ ያንሳል ለማለት ለምሳሌ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28ን እኛ ሁለት አይነት ማነስ አለ ሌሎችን ጥቅሶች እንጨምራለን ግን አሁን ሁለት አይነት ማነስ አለ ብያቸዋል አንደኛው ኦንቶሎጂካል ሰቦ ከማንነት የተነሳ ማነስ የምንለው ነገር ነው ከማንነት የተነሳ ማነስ አንደኛ ከማንነት የተነሳ ማነስ ፈረንጆቹ ኦንቶሎጂካል ሰቦርዲኔሽን የሚሉት ነው ሲሆን ሁለተኛው ደግሞ ከስራ ክፍፍል የተነሳ ማነስ የሚለው ደግሞ ፋንክሽናል ሰቦርዲኔሽን እሺ ይህንን ላብራራ ሀሳቡ በጣም ጥሩ ሀሳብ ነው በደንብ መብራራት ግን ይፈልጋል ከማንነት የተነሳ ማነስ የምንለው ኦንቶሎጂ ማለት ኑባሬ ማለት ነው ወይንም ደግሞ በኔቸር ማለት ነው ወይንም በሜታፊዚክስ ማለት ነው እኛ ክርስቶስ ኢየሱስ ለአብ ይገዛል ሲባል የስላሴ አማናያንም ይገዛል ብለን እንላለን መገዛቱ ግን ማነስ አያሳይም እንላለን ምን ማለታችን ነው ለምሳሌ ሴቶች ለባሎቻቸው ምን ይበሉኝ ነው የሚለው ይገዝ ተመሳሳይ ቃል ነው እዚህ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ኢየሱስ ክርስቶስ ለአባቱ ይገዛል የሚለው የግሪክ ቃልና ምስቶቹ ለባሎቻቸው
ተገዙ ወይንም ደግሞ የነቢያት መንፈስ ለነቢያት ይገዛል የሚለውን ቃል ተመሳሳይ ነው በየቦታው ይሄ ግን ታዲያ ኦንቶሎጂካል ነው የሚያሳየው ፋንክሽናል የሚለውን ነገር ነው ሴትና ወንድ መገዛቷ ግን ማነሷን ያሳያል እንዴ ሴቶች ሚስቶ እኩል ናቸው አይደል ምንድነው እኩል ናቸው ስንል ኦንቶሎጂካል እኩል ናቸው ፋንክሽናሊ ነው መገዛቱ ስለዚህ ፋንክሽናል መገዛት ኦንቶሎጂካል መገዛት አይደለም ነው ምንድነው ስለዚህ ኢየሱስ ክርስቶስ ለአባቱ መገዛቱ ኦንቶሎጂካል ስላልሆነ ፋንክሽናል እስከሆነ ድረስ ምንድነው ችግሩ ነው ብለንም እንደው ለምሳሌ እኔ እና ሀብታም ሰው ነው ሀብታም ሰው ነው እኔም ሰው ነኝ አይደል እኔ አሁን የሱ ንግር ባጥብ እኔ አሁን ቢልከኝ ብላላክ ፋንክሽናሊ ነው ራሴን ሰቦርኔት ያረኩት እንጂ በኔቸር ደረጃ ምንድነን አንድ ነን ስለዚህ ኦንቶሎጂካል ፋንክሽናል ሰቦርኔሽን ኦንቶሎጂካል ሰቦርኔሽን ኢምፕላይ ያረግም ምን ብለንም እንደው ለዚህ ነው ስለዚህ ኢየሱስ ክርስቶስ ለአባቱ ይገዛል አዎ ይገዛል መገዛቱ ግን ማነስን ያሳያል ወይ ነው ምንለው ሴሚስቶቹ ለባሎቻቸው መገዛታቸው ከባላቸው ማነስ ሴት ገሚሰ ሰው ነች ብለን አናምንም አይደል ወንድ የለም ሴት የለም ባሪያ የለም ጨዋ የለም ሁሉም ምንድነው ምንምነው በባሪያና በጨዋ መካከለ ያለው ልዩነት የገንዘብ ልዩነት ነው አይደል እንጂ የኤሰንስ የኦንቶሎጂ ልዩነት አይደለም ልክ እንደዛው ማለት ነው ስለዚህ እንዴ አይነት ጥቅሶች የኛ ችግር አይደሉም ብለን ነው ምንድነው ከኔ አብ ይበልጣል ብሎ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 14 ላይ ነው አይደል የተናገረው ነገርም ለኛ ትልቅ ችግር አይደለም ይበልጣል ያለበት አግባብ ፋንክሽናል ነው እንጂ ምን አይደለም ኦንቶሎጂካል ሰቦርኔሽንን ለማሳየት አይደለም ብለን ነው የምንለው እና እንዴ አይነት ጥቅሶች ምንም ለክርስትና ትልቅ ሹ አይደሉም ነው ምንለው ስለዚህ ኢየሱስ ክርስቶስ ኢተርናሊ አንዳንድ ሰዎች በእኛ መካከለ ያሉ የትሪኒቲሪያን ኢተርናሊ ሰቦርኔት ያደርጋል ብለው የሚሉ ሰዎች አሉ አንዳንዶች ደግሞ ኢተርናል አይደለም ማለት በስጋው በነበረበት ዘመን ነው ብለው የሚከራከሩም ሰዎች አሉ ዞሮ ዞሮ ግን ማነስ ግን ምንን አያሳይም ማለት ፋንክሽናል ሰቦርኔሽን ኦንቶሎጂካል ሰቦርኔሽን ስለዚህ ምን ማዘዛቸው ፋንክሽናል ነው እንጂ ኦንቶሎጂካል ከሰው በላይ መሆናቸውን የሚያሳይ አይደለም ተመሳሳይ ጌታ ኢየሱስ ክርስቶስ ለአባቱ መገዛቱ ደግሞ ወዶ ፈቅዶ እንዳደረገ ማስመርሳ ፊልጵስዩስ ምዕራፍ 2 ላይ ምንድነው የሚለው በእግዚአብሔር የነበረው ሐሳብ በክርስቶስ የነበረው ሐሳብ በእናንተ ዘንድ ይኖር እሱ ከእግዚአብሔር ጋራ መተካከልን ማለት ኢኳሊቲ ነው አይደል የሚለው መተከ እንደ መቃማሰ ራሱን ምን አደረገ ራሱን ባዶ ሂ ኢምፒታይድ ሂምሰልፍ ራሱን ባዶ አደረገ ነው ስለዚህ ራሱን ፋንክሽናሊ ኦንቶሎጂካሊ ኩል ሆኖ ራሱን ግን ፋንክሽናሊ ሰቦርኔት እንዳደረገ እንመለከታለን ስለዚህ ያንሳል የሚሉ ጥቅሶች ለስላሴያውያን ምንም ችግር አይደሉም ብለን ነው ምንለው ስለዚህ የተለያዩ ጥቅሶች ቢጠቀሱ ኦንቶሎጂካል ሰቦርኔሽንን አሳዩን ብለን ነው ምንለው ፋንክሽናል ነው እንደውም መጽሐፉ የሚለን አምላክ ለመሆኑ ያው አምላካዊ ባህሪ ያለው አምላካዊ ስራ ያለው አምላካዊ መንበር ያለው አምላካዊ ያለም ብዙ ጥቅ ነገሮችን እንጠቅሳለን ስለዚህ ያ ኦንቶሎጂካሊ እኩል እንደሆነ ነው የሚያሳየው ፋንክሽናሊ ግን ራሱን ሰቦርኔት አድርጓል ብለን ነው ምንለው ያንሳል ልክ ነው ያንሳል ግን ማነሱ ፋንክሽናል ነው ብለን ነው ምንለው ኦንቶሎጂካል አይደለም ኦንቶሎጂካል ማለት በማንነት በኔቸር ደረጃ በኦንቶሎጂ ደረጃ ማለት ነው እንደዚህ ያንሳል ብለን ስላሴያውያን አናምንም እንደዛ ብለን አንልም ክፍሎቹም የክፍሎቹም ኮንቴክስት እንደዛ አያሳዩም ተመሳሳይ ቃል ነው ሚስቶቹ ለባሎቻቸው ወይንም ደግሞ ለምሳሌ የባል የሚስት ራስ ባል ነው ይላል አይደል የባል ራስስ ክርስቶስ ነው የክርስቶስስ ራስ አባት አብ ነው ይላል አይደል ስለዚህ ኬፋሊ የሚለው ሄድ የሚለው ሄድሺፕ የሚያሳየው ነገር አድሚኒስትሬሽን ነው እንጂ ኦንቶሎጂካል ይውላችሁ በአብና በወልድ አብ ኢየሱስ ክርስቶስ አብ የኢየሱስ ክርስቶስ ራስ መሆኑ ይበልጣል ከተባለ ሴትም ደግሞ ከወንድም ታንሳለች ማለት ነው አይደል ግን ለዛ አይደለም ስለዚህ ይሄ የሚያሳየው የኦንቶሎጂ ጉዳይ አይደለም ነው ምንድነው ኬፋሊ የሚለው ሄድሺፕ የሚያሳየው ነገር ፋንክሽናል ሰቦርዲኔሽን ነው ብለን ነው ስለዚህ ያንሳል ከኔ አብ ይበልጣል ብሎ ማለቱ መታዘዙ ለአብ መታዘዙ እንደውም ኢየሱስ ክርስቶስ ለአብ መታዘዙ ብቻ ሳይሆን የደቀ መዛሙርቱንም እግር አጥቧል ግን ያ ማለት ግን ከሰው በታች ነው ማለት ደግሞ አይደለም ከኃጢአት በስተቀር ከኛ ጋር እኩል ነው አይደለም የሚለው መጽሐፉ እና እንግዲህ ይሄ በጣም ትልቅ ሐሳብ ይሄ በጣም በርካታ ጥቅሶችን በጣም ሶልቭ ያደርጋል አንዳንድ ማዕቀፎች በጣም ጥሩ እንትን ናቸው ፍጡር ነው ለማለት የሚቀርቡ ጥቅሶች ሶስት ናቸው በነገራችን ላይ በቃ እሱን ከመጣን አለቀ የጆባይ ተነስክርክር አለ አልቋል ማለት እሱን ነው የምንነጋገረው አንደኛው ምሳሌ 8 ቁጥር 22 እስከ 23 ያለው ክፍል ነው ምሳሌ ምዕራፍ 8 ከቁጥር 22 እስከ 31 ድረስ ያለውን እናየዋለን
ይሄን ክፍል የሚጠቅሱት አሁን ምንድነው ብያችኋለሁ ፍጡር ነው ለማለት ነው ጆባዊት በጣም ተወዳጅ ጥቅስ ነው ይሄ ጥቅስ አዎ እቺ እቺን ጥቅስ በደንብ አርጋችሁ መመለስ ከቻላችሁ አንድ ሶስተኛውን ገደላችሁ ማለት ነው ከዛ ሁለት ይቀራል ማለት ነው ሁለቱን ተነጋግረን በቃ ግባተ መሪቱን ፈጽመን አውልት ሰርተንበት ነው ምንሄደው ማለት ነው ቁጥር 22 ጀምሮ ላንብበው እንዴ ነው የሚለው እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩ ምድር ከመፈጠሩ አስቀድሞ ቃላት ገና ሳይኖሩ እኔ ተወለድኩ የውሃ ምንጮች ገና ሳይፈልቁ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ ምድሪቱንና ሜዳውን ገና ሳይፈጠር የመጀመሪያውን የዓለም አፈር ሰማዩን በዘረጋ ጊዜ አብሬ ነበርሁ በቀላይት ፊት ክበብን በደነገገ ጊዜ ደመናትን በላይ ባዘጋጀ ጊዜ ቀላይቱን ምንጮች ባጸና ጊዜ ለባህርም ዳርቻን በወሰነ ጊዜ ውሃ ከዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ በዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርሁ እለት እለት ደስ አሰኘው ነበርሁ በፊቱም ሁል ጊዜ ደስ ይለኝ ነበርሁ ደስታዬም በምድሩ ተድላዬም በሰው ልጆች ነበረ ይላል እና ይህ ክፍል እግዚአብሔር የመንገዱ መጀመሪያ አደረገኝ ከቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾመ ምድር ከመፈጠሩ አስቀድሞ ቃላት ሳይፈጠሩ እኔ ምን አልኩ ነው የሚለው ተወለድኩኝ ስለዚህ ይሄ ክፍል የሚያወራው ስለ ክርስቶስ ነው ክርስቶስ ምን ተብሏል ማለት ነው ተፈጥሯል ማለት ነው ብለው ነው የሚሉት እኛ ይሄ ክፍል ስለ ክርስቶስ ያወራል ብለን አናምንም ፔሬድ ለምንድን ነው አናምንም ስንል ማስረጃ አለ ዝም ብሎ ውርድምብሩን በወጣው ኔታ አይደለም ክፍሉ personification ነው personification ሰውኛ ዘይቤ የምንለው ማለት ነው ፈረንጆቹ personification ቢሉት ነው ሰውኛ ዘይቤ personification የሚሉት ነው ሰውኛ ዘይቤ ምንድነው ልክ የማይናገርን ጉዝን ነገር እንደ ሰው ማናገር ማለት ነው ለምሳሌ መዝሙር 108 ላይ መሲንቆዬ ተነሳ እኔ ማልጄ እነሳለሁ ይላል መሲንቆዬ ተኛል እንዴ ስለዚህ ጉዝን ነገር እንደ ሰው ስናረገው ምን ይሆናል ማለት ነው personification ይባላል ምሳሌ 8 ከቁጥር 22 እስከ 31 ጥበብን personify ነው የሚያረጋት ልክ እንደ person ያናገራታል ምንድነው የምትለው ከቁጥር 1 ጀምራችሁን አንብቡት እንዴ ነው የምትለው በእውኑ ጥበብ አትጮህም ምን ማስተዋልስ ድምጿን አትሰጥም ምን በኮረብታ ላይ በመንገድ አጠገብ በጎናና መካከል ትጮማለች በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮአለች እናንተ ሰዎች እናንተ ንጣራለው ድምጼ ሞደ ሰዎች ልጆች ነው እናንተ አላዋቂዎች ብላትን አስተውሉ እናንተም ሰነፎች ጥበብን በልባችሁ ያዙ የከበረች ነገር እናገራለውና ስሙ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ አፌ እውነትን ይናገራልና ማነች የምትለው ጥበብ ነች ያንደረድራትና አትናገርም እንዴ እንትን አትልም እንዴ ብሎ ያንደረድራትና ሲያናግራት ነው ምንመለ ስለዚህ ጥበብ personified ሆና ነው እንደ ሰው ነው የቀረበችው ብለን ቁጥር 22 ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ ከቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩና ማን ነች የምትለው ጥበብ ነች የምትለው ስለዚህ ይሄ ክፍል ስለ ጥበብ ነው እንጂ ምንና የጥበብን አስፈላ ሱፐርማሲ ወይንም ፕሪኢማነንት የሚያወራ እንጂ ስለ ክርስቶስ የሚናገር አይደለም ብለን እንላለን የስላሴ አማኒያ በዚህ ጊዜ ክርክር ይገጥማሉ ምንድነው የሚሉት እሺ ክፍሉ የሚናገረው ስለ ጥበብ ተሆነ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ የእግዚአብሔር ኃይልና ጥበብ ማን ነው የተባለው ክርስቶስ ተብሏል ስለዚህ ስለ ክርስቶስ ዞሮ ዞሮ ስለ ክርስቶስ ነው የሚያወራው ብሎ ይላሉ አሁንም ግልጽ ነው አሁን ያ የክፍል እኮ ስለ ጥበብ ነው የሚያወራው ስለ ክርስቶስ አይደለም የሚያወራው ስንላቸው ታዲያ ጥበብ እኮ ክርስቶስ ነው ብሎ ሁለቱን ለማገናኘት ይሞክራሉ ያልክ አይደለም መፋታት አለባቸው እንላለን እኛ ደግሞ ልክ ነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ክርስቶስ ምን ተብሏል ኃይልና ጥበብ የእግዚአብሔር ኃይልና ጥበብ ተብሏል እንስማማለን ግን ያ ማለት ምሳሌ 8 22 31 የሚናገረው ስለዚህ ጥበብ ነው ማለት አይደለም ስለዚህ ለምንድን ነው እንደሌ እንዳልሆነ በምን እናውቃለን ከተባለ አንደኛ እዚህ ጋር አሁን አንደኛ በምሳሌ 8 ቁጥር 22 እስከ 31 ላይ personify ሲያደርጋት አንደኛ personification ለሰው ነገር አንጠቀምም በነገራችን ላይ አይደል personification ለምንድን ነው የምንጠቀመው ብለናል ለጉዝ ነገር ነው አንደኛ personification ለምን ተጠቀመ ነው ምንለው ይሄ አንደኛው ነገር ነው why personification ለምን ነው ምንለው ሰውኛ ለምን ተጠራ የሚለውን ጥያቄ
ማንሳት ትችላላችሁ ማለት ለምሳሌ ቁጥር 1 ላይ ተመልከቱ በእውኑ ጥበብ ምን አትልም ነው የሚለው አትጮህም አይጮም እንግሊዘኛውንም ሄዳችሁ ይሉ ሺ ነው የሚለው አትጮህም ማስተዋልስ ድምጿን አሰጥም በኮረብታ ላይ በመንገራ እንደውም በዛ መጽሐፉ ላይ ጆጋዊትነስ የሚለው ላይ በጣም ብዙ ማስረጃ ያቀርባል በምሳሌ መጽሐፍ ላይ አንድም ጊዜ ሂ አልተባለም ምንድነው የተባለችው ጥበብ ሺ ነው የተባለችው ለምሳሌ ምዕራፍ 9 ቁጥር 1ን ተመልከቱ ጥበብ ቤቷን ሰራች ሰባቱንም ሶሶቿን አቆመች ፍሪዳዋን አረደች ወይን ጠጇን ደባለቀች ማዷን አዘጋጀች መጀመሪያዎቹ ልክ እንደዚህ ያለ ነው አንቺ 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 ያለ ነው የሚለው ስለዚህ ኢየሱስ ክርስቶስ አንቺ የተባለበት አግባብ ለምንድን ነው ስለ ክርስቶስ የሚያወራው ከሆነ ስለዚህ የሚያሳየን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 እና ምሳሌ 8 ቁጥር 22 እስከ 31 ያለው ክፍል ስለ ተላየ ጥበብ የሚናገር ነው ማለት ነው ስለዚህ ሁለቱን ማላየታችን ግድ ነው የሚሆነው ማለት ነው እሺ ጥበብ ክርስቶስ ነው ብለዋል አይደል ክፍሉ የሚናገረው ስለ ጥበብ ቁጥር 1 ላይ ምንድነው በእውኑ ጥበብ አትጮውንስ ማስተዋልስ ድምጿን ስለ ጥበብ እኩል ነው ክርስቶስ ካሉ ማስተዋልስ ማን ነው ብላችሁ ጠይቋቸው ምክንያቱም ስለ ሁለት ነገር ነው ክፍሉ የሚናገረው ስለ ጥበብና ስለ ማስተዋል ልክ አሁን ጥበብ ክርስቶስ ነው ብሎ አንደኛ ቆሮንቶስ 1 4 እንደተጠቀሱ ማስተዋል ደግሞ ማን ነው ሊጠቅሱልን ይገባል ማለት ነው ምክንያቱም ጥበብ ስለ ጥበብና ስለ ማስተዋል ነው የሚናገረው እሺ ግልጽ ነው ስለዚህ ማስተዋል ማን ነው ደግሞ ሶስተኛው ጥያቄ ይሆናል ማለት ነው ማስተዋል ምክንያቱም ክፍሉ የሚናገረው ስለ ጥበብና ስለ ማስተዋል ማን ነው ምናልባት ለጆባይ ተነሶች አብ ማን ነው ብለናል እንደዚህ ነው አይደል ክርስቶስ ግን የት ጋ ነው የሆነ ቦታ ላይ ተፈጥሮ ዘላለማዊ ነው ብለው ነው አይደል የሚሉት እንደዚህ ከሆነ ይሄ አብ ነው እንበል ይሄኛው መስመር ማን ነው ወልድ ነው አይደል ነው አይደለም እንግዲያው ክርስቶስ ተፈጥሯል ብለው የሚሉ ከሆነ ይሄኛው መስመር ለዚህኛው መስመር ምን ነው ማለት የእግዚአብሔር ምንድነው ተብሏል ወልድ ኃይልና ጥበብ ከሆነ ኢየሱስ እግዚአብሔር በዚህ ክልል ኃይልና ጥበብ የለውም ማለት ነው ምክንያቱም የእግዚአብሔር ኃይልና ጥበብ ክርስቶስ ስለሆነ ማለት ነው ግልጽ ነው ምናልባት እነሱ ደግሞ ይሄንን ገልብጠው ምን ሊሉን ይችላሉ ኦኬ ጥበብ ነው እናንተ ስለመፈጠር አይደለም ዞሮ ዞሮኛ ጥበብ በሆነ ቦታ ላይ ተፈጠረች ነው ብለን አንልም ምንድነው ኢምፖርታንሷን ለመናገር ነው አይደል እንጂ የሆነች ቦታ ላይ ተገኝታለች እንደዛ ማለት አይደለም ስለዚህ ምንሃል ኢምፖርታንት እንደሆነ አው የጥበብንና የማስተዋልን ሱፐርማሲና ፕሪማንንት ነው የሚያወራው ብለን ነው የምንለው ስለዚህ በነገራችን ላይ ያይሁድ የነገረ መለኮት ሰዎች በሙሉ የሚሉት ነገር የጥበብን አስፈላጊነት የሚናገር ክፍል ነው እንጂ ስለ ክርስቶስን ኢምፕላይ ወይንም መሲሁን ኢምፕላይ ያረጋል የሚል የጁ ስኮላሮች እንደዛ ይሉም ማለት ነው ግልጽ ነው አንዳንድ የቤተክርስቲያን አባቶች ይሄ ክፍል ከኢየሱስ ክርስቶስ ጋር አገናኝተውት ብለዋል ግን እነሱም የሚሉ ሌላም ክርክር ማቅረብ ይቻላል እዚህም ቦታ ላይ ቢሆን ጥበብን ብትሆን መፈጠሯን አያሳይም በነገራችን ላይ እንደውም ስፔስ እና ታይም ከመፈጠሩ በፊት እንደነበረች ነው የሚናገረው ቀደም ብለናል አይደል ከስፔስ እና ከታይም ውጪ ከሆነች ላላምብላችሁ የምትሚለውን ክፍል እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩ ምድር ከመፈጠሯ አስቀድሞ ከማለት ከስፔስ እና ከታይም ውጪ ማለት ነው ቀላያት ገና ሳይኖሩ እኔ ተወለድኩ የውሃ ምንጮች ገና ሳይፈልቁ ተራሮች ገና ሳይመሰረቱ ምን ማለት ነው ክሬሽን ከመኖሩ በፊት ነበርኩኝ እግዚአብሔር የጥበብ ባለቤት እንደሆነ በኢተርኒቲም ክል ስለዚህ ኢቭን እንኳን ጥበብ ነው ብንልም እንኳን ክርስቶስ ነው ብንል መፈጠርን የሚያሳይ አይደለም ማለት ነው ግልጽ ነው ከስፔስ እና ከታይም ውጪ መሆኗን ነው የሚያሳየው ይሄ አራተኛውና በጣም ወሳኙ ነገር ነው ክፍሉ ጥበብ ነው እንኳን ብለን ብንል መፈጠሩን አያሳይም አንደኛ ተወለድኩ ነው የሚለው ሁለተኛ ነገር ደግሞ ከስፔስ እና ከታይም ውጪ እንደሆነች ነው የሚናገረው ጥበብ ማለት ነው ስለዚህ ምሳሌ ምራፍ 8ን ከቁጥር 22 እስከ 31 ጠቅሶ ኢየሱስ ፍጡር ነው ማለት ልክ ነው ብለን አንልም። እሺ እዚህ ላይ በጣም ተጨማሪ ማስረጃዎችን እንተብያለሁ እሱ እናንተ በተለይ የዮሐንስ ምስክሮች የሚለው መጽሐፍ ላይ ብዙ እንትኖች አሉት። እሺ እንግዲህ አንደኛው ጥቅስ ነው ተፈጥሯል ማለት ሁለተኛው ጥቅስ ቆላሲስ ምዕራፍ 1 ቁጥር 15 ነው እሱን ደግሞ እናንብብና
እናርጋለን ቆላሲስ ምራፍ 1 ቁጥር 10 3 ጥቅስ ናቸው ብያለሁ ፍጡር ነው ለማለት ዮሐንስ ክሮች የሚጠቅሱ 3 እና 3 ብቻ ነው ሶስቱም በትክክል ማስረዳት ከቻላችሁ ነገሩ ዘ ጌም ኢዝ ኦቨር ማለት ነው ቆላሲስ 1 ቁጥር 15 ቆላሲስ ምራፍ 1 ቁጥር 15 በኩር ተብሏል የፍጥረት በኩር ከተባለ ፍጥረታት ከመጀመራቸው በፊት የመጀመሪያ ነው ማለት ነው በኩር የሚለው ኢን ታይም ኦርደር የመጀመሪያ መሆን ለምሳሌ እኔ የበኩር ልጅ ነኝ ቢየስል ከቤተሰቦቼ ምንድን ነኝ ማለት ነው የመጀመሪያ ስለዚህ ከጊዜ የተፈጠሩት ነገሮች ይላሉ እንደውም ፓርቲቲቭ ጄኔቲቭ ነው ይላሉ ፓርቲቲቭ ጄኔቲቭ ምንድነው ከተፈጠሩት ጋራ በታይም ስላወዳደረው ተፈጥሯል ማለት ነው ብለው ነው የሚሉት እኛ ትክክል አይደለም በኩር የሚለው ነገር መብራራት ኮንቴክስቱን ጠብቆ መብራራት አለበት ብለን ነው የምንለው እሱ የማይታይ አምላክ ምሳሌ ነው የሚታዩትና የማይታዩትን ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በእርሱ ሁሉ በእርሱና ለእርሱ ተፈጥረዋል ክፍሉ እንግዲህ አንደኛ ነገር የሁሉ ነገር ፈጣሪ ነው ነው አይደለም የሚለው ሁሉ ለርሱ ነው የተፈጠሩት በርሱ ነው ለርሱ ክብር ነው የተፈጠሩት ደሞ ፈጣሪያቸውስ እርሱ ነው የሁሉ ነገር ፈጣሪ ነው ነው የሚለው አይደል አሁን ክርክሯም እንደነች ማለት ነው በኩር ተብሏል ነው ግን በኩር ሁለት አይነት በኩርና አለ ነው የምንለው አንደኛ ጊዜን የሚያሳያለ ሁለተኛ ክብርን የሚያሳያለ የጊዜ በኩርናን በተመለከተ ለምሳሌ ቀደም እንዳልኩት ብዙ ጊዜ በኩር ልጅ ነው ሲባል የመጀመሪያ ልጅ ነው ጊዜን ነው በእኛም ሀገር በጣም ይሄ ነገር በጣም ጥቅም ላይ ይውላል ክብርን በሚያሳይበት መጽሐፍ ቅዱሳዊ ማስረጃ ላሳያችሁ ለምሳሌ መዝሙር 89 ቁጥር 27 ላይ ዳዊትን ምን ይለዋል እግዚአብሔር በኩሬ አደርጋለሁ ከምድርም ነገስታት ከፍ ከፍ ትላለህ ይለዋል በኩሬ ብሎ ሲለው ግን ጊዜን ታሳቢ ያደረገ አይደለም በንክስና ስንሄድ ከሱ በፊት ማን ነክሷል ከሳውል የሚባል ሰውዬ 40 አመት አለ እስራኤል ምድር ላይ ነክሷል አይደለም በቤተሰቦቹ ነው ብንል ደግሞ ማን አለ እሱ እንደውም የመጨረሻ ልጅ ነው አይደለም ከሱ እነ ኤልያብ አሉ አይደለም የመጀመሪያ ልጆች አሉ ስለዚህ በኩር ታይምን ታሳቢ ያደረገ አይደለም መዝሙር 89 ቁጥር 27 ላይ ዘፍጥረት ለምሳሌ 40 50 50 እስከ 51 ዮሴፍ የመጀመሪያ ልጅ ምን ሆኖ ነው የምናገኘው ምናሴ ነው አይደል ዘፍጥረት 41 ላይ የምናገኘው ትረካ ነው ምናሴ ነው ግን ኤፍሬም በኩር ተብሏል ለምሳሌ ኤርሚያስ 31 ቁጥር 9 ብትመለከቱ ኤፍሬም በኩሬ ነው ይላል እንዴ ምንድነው ለምን ተዛባ አንደኛው ጊዜ ነው ታሳቢ ያረጋ አንደኛው ደግሞ ምን ነው ክብርን ነው በጣም እንዳከበረው ነው ለምሳሌ ይስሐቅና ያዕቆብ ወንድማማቾች ናቸው አይደል? ኤሳውና ያዕቆብ ወንድማማቾች ናቸው። ያዕቆብ የኤሳውን ብኩርና ወሰደ ስንል ታይሙን ነጠቀው ማለታችን ነው እንዴ? አረ ክብሩን ወሰደ ለበኩር ልጅ የሚሰጥ የነበረውን ክብር ስለዚህ ነው የአብርሃም አምላክ የይስሐቅ አምላክ አዎ ግን መሆን የነበረበት የማን ነው? የኤሳው አምላክ ነበር አይደል? ግን ቡክርናውን ስላሸይ የአብርሃም አምላክ የይስሐቅ አምላክ የሁለተኛው ልጅ ሆነ ያዕቆብ አምላክ ተባለ ማለት ነው። ስለዚህ ጊዜን የሚያሳያለ ክብርን የሚያሳያለ ስለዚህ እንደውም ግሪክኛው ላይ አንድ ኤፍኤፍ ጉስ የሚባል አንድ ታዋቂ የእንግሊዛዊ ነገረ መለኮት ምሁር አለ። እሱ እንደውም የሚለው ነገር ምንድን ነው? የሚለው ጊዜን ለማሳየት የሚጠቅም ላይ የዋለው ቃል ፕሮቶክትስስ የሚለው ቃል ነው። ይሄኛው ፕሮቶቶከስ ነው። ግሪክኛው ላይ የሚለው ፕሮቶቶከስ ሁሉ ጊዜ ክብርን ነው። ከተፈጠሩት እንኳን ፍጥረታት እሱ ኢንታይም በጊዜ ሳይሆን በክብርም ምንድነው ማለት ነው የበለጠ ነው አው የከበረ ነው ለማለት ነው ብሎ ይከራከራል። ስለዚህ ይሄ እውነት ከሆነ በኩር ነው የሚለው ነገር ፍጥረት መፈጠርን የሚያሳይ ሳይሆን ከተፈጠሩት ነገሮች ግን በክብር እሱ የበለጠ መሆኑን የሚያሳይ ነው።